በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ22ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱ በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትም ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር፣ ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳትሳቀየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና፣ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዎን ነው አለው። ከአገርም ውጭ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የተቋጠረውን የምትፈታ፣ እንቆቅልሽን የምትመልስ፣ ጨለማንም የምታበራ፣ ስብራትንም የምትጠግን፣ ክፉ ዘመንን ወስደ መልካም ዘመንን የምታመጣ እግዚአብሔር እናመሰግንሃለን። ከዛሬ ጀምሮ እስከ ዘላለም ድረስ ፍቅር ዘብ ሆኖ ስለቆመልን ጥበቃ ሳይዘናጋ ከሚታይና ከማይታየው ጠላት ስለሚጋርደን ምሕረትና ቸርነትህም ስለሚከተሉን በማያልፈው መንግሥት በዘላለም ርስት ከቅዱሳን መላእክት ጋር ከአበው ነቢያት ከሐዋርያት ጋር ወራሽ ሆነን ስለምንደምቅ እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ ሰላማችን ይበዛ ዘንድ ከአንተ ተምረናልና፣ ከአንተ የተማሩም ሰላማቸው ብዙ ነውና፣ ለልብ የምትናገረው በሕይወት አውድ ውስጥ እያሳለፍክ የምታስተምረው ቸር መምህር ረቢ ሆይ እናመሰግንሃለን። እንደ ቸርነት ሰምተን እንደሰትብህ፣ ሰምተን እንታዘዝ፣ ሰምተን ለክብርህ እንቆም ዘንድ ጸጋህን አብዛለን። ስለ ቸርነት በደላችንን ሁሉ በክቡር ደምህ እንድታጥብልን፣ እንዳልበደለ አድርገህ እንድታነጻን፣ እንዳልደከመ አድርገህ እንድታበረታን፣ እንዳልጠፋ አድርገህ እንድትመልሰን፣ እንዳልታመመ አድርገህ እንድትፈውሰን ደጅ እንጠናሃለን። የተወደድከ አምላክ እግዚአብሔር ሆይ በሚጠሉን መካከል የምትወደንን አንተን ስላገኘንህ በእውነት እናመሰግንሃለን። ፍቅርህ ከጠላቶቻችን ጥላቻ በላይ ነውና ጌታ ሆይ ተመስገን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። የተጨነቀች ሀገራችንን የተጨነቀውን ሕዝባችንን በቸርነት እንድታስብ፣ የረሃቡን የጦርነቱን ቀንበር እንድታነሳ፣ በኑሮ ውድነት ደግሞ የጎበጠውን የፈራውን ሕዝባችንን እንድታረጋጋ አቤቱ እንማጸንሃለን። የበላዩ ለበታች የሚያዝንበት የበታቹ ለበላይ የሚገዛበት ሀገርና ምድር እንዲሆንልን ደጅ እንጠናሃለን። ስለ ሁሉም እናመሰግንሃለን።
ይህንን የማርቆስን ወንጌል ያጻፈ ብሩክ መንፈስ ዛሬ ለመተርጎም ከኛ ጋር እንዲሆን ደጅ እንጠናሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። የማርቆስ ወንጌል ምዕራፍ አራትን ባለፈው ሳምንት ደምድመናል። ዛሬ በቀጥታ ወደ ምዕራፍ አምስት ነው የምንገባው። የማርቆስ ወንጌል ምዕራፍ አምስት ጌታችን ኢየሱስ ክርስቶስ ታላላቅ ተአምራትን በማድረግ ኃይሉን፣ ስልጣኑን፣ ክብሩን፣ ግርማውን፣ ችሎታውን፣ ከሃሊነቱን ያሳየበት ምዕራፍ ነው። ቅዱስ ማርቆስ ይህንን ወንጌል ለሮማውያን በዚያ ዘመን የምድር ገዢ፣ በዚያ ዘመን የምድር ኃያላን፣ በዚያ ዘመን የምድር ባለጠጎች ለሆኑት ሊጽፍላቸው የፈለገው ነገር ምንድን ነው ካልን፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በማይታዩ ጠላቶች በርኩሳን መናፍስት ላይ ስልጣን አለው። የእግዚአብሔር ልጅ ኢየሱስ ክርስቶስ ጥበበኞች ያልፈቱትን ቋጠሮ መፍታት የሚችል ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ባሻገር ያለውን ዓለም ማዘዝ የሚችል ነው ለማለት ምዕራፍ አምስትን ጽፏል። የጌርጌሴኑን በሽተኛ የሚያነሳው ኢየሱስ ክርስቶስ በክፉ ኃይላት ላይ ስልጣን እንዳለው ለመግለጽ ነው። የአስራ ሁለት ዓመት ደም ይፈሳት የነበረችቱን ሴት የሚያነሳው ኢየሱስ ክርስቶስ ጠቢብም ባለመድኃኒትም ያልቻለውን የሚችል የተቋጠረውን የሚፈታ የዘበናት እንቆቅልሽ መልስ መሆኑን ለመግለጥ ነው። የኢያኢሮስን ልጅ ከሞት መነሳት የሚተርከው ኢየሱስ ክርስቶስ ከሞት ወዲህ ያለውን ዓለም እንደሚያዝ ሁሉ ከሞት ባሻገር ያለውንም ዓለም እንደሚያዝ ለመግለጥ ነው። ስለዚህ የማርቆስ ወንጌል ምዕራፍ አምስት በተአምራት ያጌጠ ምዕራፍ ነው። ከቁጥር አንድ ጀምሮ እስከ ቁጥር 20 ድረስ ስለ ጌርጌሴኖኑ ታማሚ ይተርክልናል። ከቁጥር 21 ጀምሮ እስከ ቁጥር 34 አስራ ሁለት ዓመት ደም ይፈሳት ስለነበረች ሴት ይተርካል። ከቁጥር 35 እስከ ቁጥር 43 የኢያኢሮስ ልጅ ከሞት እንደተነሳች ይተርካል። ጌታችን ኢየሱስ ክርስቶስ ከባህሩ ወዲህ በነበረ ሰዓት በምሽቱ ክፍለ ጊዜ ክቡራን ደቀ መዛሙርቱን ወደ ማዶ እንሻገር አላቸው። ሰዓቱ መሽቷል። ማዕበል በባህር ላይ የሚያይልበት ክፍለ ጊዜ ነው። ጀልባቸው እጅግ አነስተኛ በመሆኗ ንፋስን መቋቋም የምትችል አይደለችም። ጌታ ግን ወደ ማዶ እንሻገር አላቸው። ወደ ማዶ በመሻገራቸው የጌርጌሴኖኑ ታማሚ ሲፈወሳዩ፣ ወደ ማዶ በመሻገራቸው የአስራ ሁለት ዓመት እንቆቅልሽ ሲፈታዩ፣ ወደ ማዶ በመሻገራቸው የኢያኢሮስ ልጅ ከሞት ስትነሳ አዩ። እግዚአብሔር የሚያሻግረን የበለጠ ሊያሳየን ነው። በዚህ ዘመን ላይ
መኖር ለሰው ልጆች ስጋት እየሆነ ነው ያለው። ከመጣባቸው ፈተናና ትግል የሚያመልጡበት ብቸኛው መንገድ መሞት እንደሆነ የሚያስቡ ብዙዎች ናቸው። ጌታ ግን ወደ ማዶ እንሻገር ይላል፣ ወደሚቀጥለው ዓመት እንሻገር ይላል፣ ወደሚቀጥለው ዘመን እንሻገር ይላል፣ ወደሚቀጥለው ጊዜ እንሻገር ይላል። በመሻገር ውስጥ የበለጠ ሊያሳየን ጌታ ያሻግረናል። እግዚአብሔር በቀን ላይ ቀን የሚጨምርልን የጀመረን መከራ እንዲፈጽመን አይደለም፣ የጀመረውን ሥራ በእኛ ሊፈጽም ነው። በእያንዳንዱ ቀን ላይ የእግዚአብሔር ተአምር ያበራል። እያንዳንዱ ቀን ላይ እንደ ፈርጥ የተቀመጠ የእግዚአብሔር ግብር አለ፣ የእግዚአብሔር ሥራ አለ። የምንኖረው በሕይወት አደባባይ ላይ የሚገለጠውን እግዚአብሔርን ለማክበር ነው። ዓይኖቻችን ማየት ከቻሉ ይሄ ቀን በብዙ ሺህ ተአምራቶች የተሞላ ቀን ነው። ከመኖር የበለጠ ተአምር በዚህ ዓለም ላይ የለም። ስለ ሞቱ ሰዎች በብዙ እናዝናለን፣ የሞቱ ሰዎች ያሳዝናሉ፣ የእኛ መኖር ግን ይደንቃል። እነዚያ በሞኝነታቸው የሄዱ እኛ በብልጠት የቀረን አይደለንም። መኖር መብታችን ስለሆነ የኖርንም አይደለንም። ወላጆቻችን 70 እና 80 ዓመት ስለኖሩ እኛም 70 እና 80 ዓመትን የመንካት ችሎታ ስላለን አይደለም። መኖር የአንድ አምላክ ስጦታ ነው። እናት ከተረፈ ዕድሜዋ ለልጇ መስጠት አትችልም። እናት እንጀራ ትቆርስ ይሆናል፣ ዕድሜ ቆርሳ መስጠት ግን አትችልም። አንዱ ለአንዱ የማያበድረው ባለጠጋ ከፍሎ ለአንድ ሰዓት እንኳ የማያረፍድበት ነገር ቢኖር ዕድሜ ነው። ለንጉሥ ከቀን በላይ ቀን ትጨምራለህ ይላል። ነገሥታት በሞት ፍርድ ብዙዎችን ይሸኛሉ፣ ሚሊዮኖችን ያረግፋሉ። በሥልጣናቸው ግን አንድ ቀን መቆየት አይችሉ፣ አንድ ቀን በዚህ ዓለም ላይ ማርፈድ አይችሉ። አጥሮቻቸው ጠባቂዎቻቸው የሚታይ ጠላትን ይመልሳሉ፣ መልአከ ሞትን ግን መመለስ አይችሉ። መኖር የእግዚአብሔር ስጦታ ነው። ንጉሡ በስልጣኑ መዋል ማደር የማይችል ከሆነ ከኖራችሁ ንጉሥ ናችሁ። ባለጠጋው ከፍሎ አንድ ሰዓት መቆየት የማይችል ከሆነ በእርግጥ ባለጠጋ ናችሁ። ከመኖር የበለጠ ስልጣን የለም። ከመኖር የበለጠ ባለጠጋነት የለም። ብዙዎቻችን ስለ መኖሪያው እናጉረመርማለን፣ ስለ መኖር ግን አናመሰግንም። ወገኖቼ አለኝ ከማለት አለው ማለት ይበልጣል። ልብ አድርጉ፣ አለኝ ከማለት አለሁ ማለት ይበልጣል። አለኝ የምንለው አለሁ ስንል ነው። የሚጠቅሙ ነገሮች ሁሉ የሚጠቅሙት እኛ ስንኖር ነው። ከሌለን የሚጠቅሙ ነገሮች ሁሉ ጉዳት ናቸው። አዎ መኖር ተአምር ነው። ይሄንን ቀን ማየት ተአምር ነው። ይችን ቀን ከዛሬ በፊት አይተናት አናውቅም ነበረ። ስለዚህ ዛሬ ለእኛ አዲስ ስጦታ ናት። ጌታ እንሻገር ይላል። ዘመኑ አስፈሪ ነው። ጨለማው ምድርን ከድኗል። ማዕበል ከፊት ለፊት አለ። ብዙ የሚያጠራጥሩ ሁኔታዎች በሀገር በቤተ ክርስቲያን ላይ ይስተዋላሉ። ግን እንሻገር። በመሻገር ውስጥ የእግዚአብሔርን ክንድ እናያለን። ድሃ ሞኝ ነው፣ ሞቱን ይመኛል፣ እልፍ ሲሉ እልፍ ይገኛል ይባላል። ሰው ሊታመም
ሰው ሊገፋ፣ ሰው ፍትህ አጥቶ ወህኒ ሊወርድ፣ ሰው ሊጨነቅ፣ ሰው በሰው ሊያምጥ ይችላል። ያለ ሰው ግን መፍትሄ አለው። ያለ ሰው ግን ብልሃት አያጣም። መኖር ትልቅ ጸጋ ነው። ስለኖራችሁ ምን ያህል ታመሰግናላችሁ? ስለነጋላችሁ ምን ያህል ታመሰግናላችሁ? የሚደንቅ ነው። ብትሞቱ ኖሮ የእድር ጥሩምባ ለቀበሌው ይነፋ ነበረ። ስላላችሁ ግን አይነፋም። ሞታችሁ ብዙዎችን ይሰበስባል። መኖራችሁ ግን እናንተን እንኳ ለምስጋና አያነቃቃም። አዎ ድሆች ነን። የገንዘብ አይደለም የምስጋና ድሆች ነን። ዕዳ ስላለብን ነፍሳችን እስረኛ ናት። ዕዳ ስላለብን ደስተኞች አይደለንም። ያለብን ዕዳ ምንድን ነው? የምስጋና ዕዳ አለብን። የንጋትን ውበት ማጣጣም ካልቻላችሁ የትኛውም ውበት ሊስባችሁ አይችልም። እናንተ በሕይወት ስላላችሁ በማለዳ ወፎች ይዘምራሉ። እናንተ በሕይወት ስላላችሁ ጨለማው ለብርሃን ስፍራ ይለቃል። እናንተ በሕይወት ስላላችሁ ስብሐተ እግዚአብሔር ከየአብያተ ክርስቲያናት ሲያስተጋባ ይሰማል። መኖራችሁ የቅዱሳን መላእክት የምስጋና ርዕስ ነው። በሚጠሏችሁ መካከል የወደዳችሁ፣ ሞታችሁን በሚከጅሉ መካከል በሕይወት ያራመዳችሁ እግዚአብሔር ነው። ያገኛችሁት ነጣቂ ስለሌለ አይደለም፣ ተናጥቆ የሰጣችሁ አማኑኤል ነው። የኖራችሁት ገዳይ ስለሌለ አይደለም፣ በሺህ ሞት ውስጥ የተገኘ ሕይወት ነው። መኖር የአንድ አምላክ ስጦታ ነው። ይችን ቀን ደስ እንሰኝባት። አዎ መስከረም ላይ ጠባ ይችላል፣ ነገም ላንደርስ እንችላለን። ግን እቺ ቀን የደስታችን ምክንያት ትሁን። በእግዚአብሔር ዘንድ ይላል መጽሐፉ ሺህ ዓመት እንደ አንድ ቀን፣ አንድ ቀንም እንደ ሺህ ዓመት ነው። በእግዚአብሔር ዘንድ ሺህ ዓመት እንደ አንድ ቀን ነው። ምን ማለት ነው? እግዚአብሔር በዘለዓለማዊነቱ ሲኖር ሺህ ዓመትን አንድ ቀን እያለ ነው። በእግዚአብሔር ዘንድ አንድ ቀን እንደ ሺህ ዓመት ነው። እግዚአብሔር የሺህ ዓመት ሥራውን በአንድ ቀን መፈጸም ይችላል። ዘመኔ አለፋት በሉ። እግዚአብሔር በአንድ ቀን የሺህ ዓመት ስራ መስራት ይችላል። ክብር ምስጋና ለእርሱ ይሁን። ስለዚች ቀን እግዚአብሔር እናመስግን። ነገ ላትደርሱ ትችላላችሁ። ሰርጋችሁ ላይከናወን ይችላል። ላትወልዱ ትችላላችሁ። ግን ስለዚች ቀን ስለተጨበጠችው አመስግኑ። ጠላቴ ጠዋት ሞቶ እኔ ልሙት ማታ የሺህ ዓመት ያህል ነው የአንድ ቀን ደስታ ይላል የሀገራችን ሰው ሲተርት። የአንድ ቀን ደስታ የሺህ ዓመት ያህል ነው። ልብ አድርጉ፣ እግዚአብሔር ለልጆቹ ደስታን በቀጠሮ አልሰጠም። ደስታ ውሳኔ ነው። ከወሰናችሁ አምስቱ ጣቶቻችሁ የምስጋና ርዕስ ናቸው። ከወሰናችሁ አራት ጣቶች አለ አንዱ አለ አውራው መያዝ አይችሉም። በዚህ ስትደነቁ ይመሻል። ደስታ ውሳኔ ነው። ደስተኛ የምትሆኑት ለደስተኛነት በተዘጋጃችሁት መጠን ነው። ደስ ያለው ቢኖር ይዘምር ነው የሚለው። ምን ማለት ነው? በተቃራኒው የከፋው ቢኖር ይዝፈን ማለት ነው። ዘፈን ካያችሁት ሐዘን ነው፣ ትካዜ ነው፣ ለቅሶ ነው፣ ሮሮ ነው፣ የእኔ ነገር ነው። ዝማሬ የእግዚአብሔር ነገር ነው።
ማንም የከፋው ይዝፈን፣ ደስ ያለው ግን ይዘምር። መኖር እግዚአብሔር ስጦታ ነው። ወደ ማዶ እንሻገር፣ ወደሚቀጥለው ዓመት እንሻገር፣ ቀጣዩን ዘመን እንየው። ወገኖቼ ተማሪ ለራሱ ደውሎ ከትምህርት ቤት አይወጣም። ብዙ ወጣቶች ለራሳቸው ደውለው ወደ ሰማይ እየሄዱ ነው። ምን ልታደርጉ መጣችሁ ነው የሚባሉት። እስረኛ ራሱን መፍታት አይችልም። የሚፈታው ስልጣን ነው። ራሳቸውን ከስጋ ፈተው ወደ ሰማይ እየሄዱ ምን ልትሰሩ መጣችሁ ይባላሉ። መኖር የእግዚአብሔር ስጦታ ነው። እኛ በእኛ ላይ ያለን ዓላማ ቢጠፋን እንኳ እግዚአብሔር ግን በእኛ ላይ ዓላማ እንዳለው እርግጠኞች ነን። የዓላማ አልገባን ይሆናል፣ ግን ያለ ዓላማ አልተፈጠርንም። ያለ ዓላማ አንኖርም። መኖር እግዚአብሔር ስጦታ ነው። ወደ ማዶ እንሻገር፣ ቀጣዩን ቀን እንየው፣ ከፈቀደልን ቀጣዩን ዘመን እንኑርበት። ሕዝቅያስ ይበቃሃል ተባለ። ምን ነው ጌታዬ፣ ለአንተ ያገለገልኩት አገልግሎት፣ የሮጥኩት ሩጫ፣ ለስምህ የተጋደልኩት፣ ክብርህን ያስመለስኩት፣ ጣዖታትን የሰባበርኩበት፣ መቅደስህን ያጸዳሁበት ውለታ ይሄ ነው አለው። አይ እንደ አማረብ ብትሄድ ብዬ ነበር 15 ዓመት ጨምሬልሃለሁ አለው። ተግቶ የሰራውን ተግቶ አበላሸበት። እግዚአብሔር በቃ ሲለን ማብቃት ነው። እግዚአብሔር ቆዩ ሲለን በምስጋና መቆየት ነው። እግዚአብሔር በቃ ብሎን ስንቀጥል፣ እግዚአብሔር ቀጥሉ ብለን ስንቆርጥ፣ ሁለቱም አደጋ አለው። እች ቀን የኔ ፍላጎት ውጤት አይደለችም፣ የእግዚአብሔር ገጸ በረከት ናት። እኔ የእግዚአብሔር የእድሜ ምጽዋተኛ ነኝ። ለንጉሥ በቀን ላይ ቀን ትጨምራለህ፣ በዓመት ላይ ዓመት እንዳይመጥ በቀን ላይ ቀን ትጨምራለህ። በነገራችን ላይ በድሃ ቤት ነው ልደት በዓመት የሚከበረው፣ በቤተ መንግስት በየቀኑ ነው። ማደራቸው እየገረማቸው በየቀኑ ልደት የሚያከብሩት። ለንጉሥ በቀን ላይ ቀን ትጨምራለህ። የሚደንቅ ነው። ወደ ማዶ ምን እንበል እንሻገር አላቸው። የበለጠ ያሳያቸው ወደ ማዶ እንሻገር ሲል ባህር ነው ያለው፣ ጨለማ ሰፍኗል፣ የሚጋፋ ማዕበል እንደ ግድግዳ የሚቆም ወጀብ ከፊት ለፊታቸው አለ። ግን ለጨለማው ብርሃን ክርስቶስ፣ ለባህሩ ጽንዓት ክርስቶስ፣ ለማዕበሉ ጸጥታ ክርስቶስ ከእነርሱ ጋር ነው። ሁኔታዎችን ሳይሆን እውነታ የሆነውን ክርስቶስ እንመልከት። ከሁኔታ በላይ የሆነ እውነታ እሱ ያሻግራል። ሁኔታው ጨለማ ነው፣ ሁኔታው ባህር ነው፣ ሁኔታው ማዕበል ነው። እውነቱ ግን የዘላለም አምላክ እግዚአብሔር ነው። ወደ ማዶ እንሻገር። እግዚአብሔር በዚህ ቃል ውስጥ የመኖር አምሮታችንን ሊጨምር ይፈልጋል። መኖር አለባችሁ ለእግዚአብሔር ክብር። ብዙ ሰው ውሰደኝ ይላል ይባላል። ፈተናና መከራ ሲበዛ ብዙ እንላለን። ፈተናና መከራ ማለት ወገኖቼ ሳይጠጡ የሚያሰክር ማለት ነው። ብዙ ያስብለናል። ግን ባትለምኑትም ሞት ይመጣል። ካልለመናችሁ የማትቀበሉ ግን ጸጋ ይኖራል። ግደለኝ ሳይሆን አኑራ አሰራኝ ማለት የክርስቲያን ጸሎት ነው። ጌታችን ኢየሱስ ክርስቶስ ወደ ማዶ እንሻገር አለ። በጨለማ ውስጥ፣ በማዕበሉ ውስጥ፣ በባህር ውስጥ ተጋፍቶ የሄደው ለማን ነው? ሱፍ ለለበሰ ከረባት ላንጠለጠል አይደለም፣ ራቁቱን ለሚኖር ሰው።
ያማረ ቤት ውስጥ ለሚኖር አይደለም፣ መቃብር ስፍራ ለሚኖር ሰው ማዕበልን ጥሶ ወጀብን ተጋፍቶ የሄደው ስም የለሽ ለሆነ ሰው ነው። ማርቆስ እንኳ ስሙን አያውቀው። ስም የሌላቸው በሱ ዘንድ ክብር አላቸው። እግዚአብሔር ስም ባላቸው ሲሰራ እናይ። በስም የለሾች ግን ስሙን ያደምቃል። ክብር ምስጋና ለእርሱ ይሁን። አዎ ማዕበልን ወጀብን አቋርጦ የሄደው ለማን ነው ካልን፣ በማርቆስ አምስት ላይ ለምናገኘው ለጌርጌሴኑ ታማሚ ነው። ወደ ክፍሉ እንገባለን። ወደ ባህር ማዶም ወደ ጌርጌሴኖን ሀገር መጡ። ጌታችን ኢየሱስ ክርስቶስ ብቻውን አይደለም፣ ደቀ መዛሙርቱን ይዞ ሄደ። ደቀ መዛሙርቱን ይዞ የሄደው ለምንድን ነው? የአንድ ሰው ዋጋ እንዲገባቸው ነው። የሰው ዋጋው ማለት አለባበሱ አይደለም፣ ስልጣኑም አይደለም፣ ዝናውም አይደለም፣ ታሪኩም አይደለም፣ በጎነቱም አይደለም። የሰው ዋጋው ሥላሴ ነው። የሰው ዋጋው አንድ አምላክ ነው። ወገኖቼ መታመምም ጤነኛ መሆንም ሁኔታ ነው። በአልጋ መተኛት ቆሞ መወዛወዝም የአቅጣጫ ጉዳይ ነው። እምናከብረው ሕይወትን ከሆነ እሚያጣጥረውም ሕይወት አለው። እምናከብረው ሕይወትን ከሆነ እርቃኑን የሚሄደውም ሕይወት አለው። እምታከብሩት ምንን ነው? አንዳንድ ሰው መልኩ ሲረግፍ እንሸሸዋለን። ጨርቁን ሲጥል እንፈራዋለን። የአልጋ ቁራኛ ሲሆን የራስ ጉዳይ ይገላግል ብለን እንመኝለታለን። እምናከብረው ሕይወትን ነው፣ ጤንነትን ነው። የምናከብረው አለባበስን ነው፣ እርቃንን ነው። ሕይወትን አክብሩ። በመልኩ የሚኖር በዓለም ላይ የለም። ሰው ማለት ስንት ጊዜ የሚፈርስ ስንት ጊዜ የሚሰራ ነው። ያ ጎበዝ ነገ በአልጋ ሙሉ ተጋድሞ ልታገኙት ትችላላችሁ። ያ ተናግሮ የሚያሳምን አንድ ቃል ለማውጣት አለማማጆች እየተከፈለለት ቃል ማውጣት ላይችል ይችላል። ያ ራሱን የሚያውቀው የማስታወስ ችሎታ የነበረው ፍጹም ራሱንም ዓለሙንም ሊረሳ ይችላል። የምናከብረው አሁን ምንን ነው? ሕይወትን ነው። ሕይወት የእግዚአብሔር ገጸ በረከት ናት። ሕይወት የእግዚአብሔር እስትንፋስ ናት። ሕይወት የሰው ክብር ናት። ምንን ነው የምታከብሩት? ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ጌርጌሴኖን ገሰገሰ። ለሌላው የሚደረገው ተአምራት ለእነሱ የምስጋና ርዕስ እንዲሆን። ክርስቲያን መሆን ማለት እሰይ ስለት የሰመረ ብሎ መዘመር ብቻ አይደለም፣ እሰይ ስለቱ ሰመረ ብሎ መቀኘትም ነው። ዛሬ እሰይ ስለት የሰመረ የሚል ሰው ብዙ ነው። ሌላው ሲሳካለት፣ ሌላው ሲቃናለት የሚከፋው ብዙ ሊኖር ይችላል። የክርስቲያን ዝማሬ እሰይ ስለቱ ሰመረ ነው። እንኳን በራለት፣ እንኳን ካባ ደረበ፣ እንኳን ከጭቃ ላይ የተነሳ ወርቅ ሆነ። የክርስቲያን የምስጋና ርዕስ የሌላው ወገን ጠገን ነው። የሌላው ወገን መቆም ነው። የሌላው ወገን ፍስሐ ነው። የሌላው ወገን ብርሃን ነው። እግዚአብሔር አንዳችንን ለአንዳችን የምስጋና ርዕስ እንጂ የምሬት ርዕስ አድርጎ አልፈጠረንም። ደቀ መዛሙርቱ ተአምራቱን ያዩ ዘንድ የተጋበዙ የክርስቶስ እንግዶች ናቸው። እኛ በገበታ ሙሉ ሰው እንደምንጋብዝ በተአምራት ሙሉ ክርስቶስ ሰዎችን ይጋብዛል። ደቀ መዛሙርቱ ታሪክ ሲለወጥ ሊያዩ ነው። የዘመናት እንቆቅልሽ ሲፈታ ሊያዩ ነው።
ለሰው ተራራ የሆነ ችግር ሁሉ ለእርሱ ትቢያ የሰናፍጭ ቅንጣት መሆኑን ሊያዩ ነው። እኛን ያንበረከከ ጉዳይ ክርስቶስ ያንበረክከዋል። ከእኛ በላይ የሆነ ጉዳይ ከእርሱ በታች ነው። ለጌትነቱ ዝቅ የማይል ቁመና የለም። ትልቅ ነገር ሁሉ ለእኛ ነው ትልቅ፣ በእርሱ ፊት ሁሉም ትንሽ ነው። እርሱ ሞትን እንደ ባለጌ ልጅ ይገስጸዋል። እሱ በሽታን እንደ አረም ይነቅለዋል። ወደ ባህር ማዶም ወደ ጌርጌሴኖን ሀገር መጡ። ይህ አካባቢ ወደኋላ ላይ እንደምናየው የአሕዛብ ምድር ነው። ጌታችን ኢየሱስ ክርስቶስ ለሁሉ የመጣ የሁሉ መምህር፣ የሁሉ ፈዋሽ፣ የሁሉ መድኃኒት ነው። ዛሬ በተአምራት የሥጋ ደዌያቸውን ይፈውሳል። ነገ በቤዛነት የነፍስ ሕመማቸውን ይሽራል። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር ይላል። እርኩስ መንፈስ የያዘው ሰው መኖሪያው የት ነው ካልን፣ የመቃብር ስፍራ ነው። ሰይጣን አዋርዶ አስጨንቆ የሚገዛ ነው። እረዱልኝ፣ ሰውልኝ ብሎ የታዘዙትን ጭምር የሚያስጨንቅ ነው። ክርስቶስ ግን የታረደልን የእግዚአብሔር በግ ነው። ሰውልኝ የሚል ሳይሆን የተሰዋልን ነው። የአረማውያን ሃይማኖቶች ሁሉ አምላካቸው እንዲገድል ነው የሚፈልጉት። የእኛ አምላክ ግን የሞተልን ነው። እርኩስ መንፈስ ሰውን አስጨንቆ አዋርዶ የሚገዛ ነው። ጌታችን ኢየሱስ ክርስቶስ ይህ በታማሚ ወዳለበት ስፍራ ሄደ። ክርስቶስ ወዳለበት ስፍራ መምጣት አይችልማ። ይሄ ሰው የመቃብር ነዋሪ ነበር። ይሄ ሰው የመቃብር ነዋሪ ከሆነ ከሕያዋን የተለያየ ሰው ነው። በዕቁብ የለም፣ በድር የለም። ከሰው አእምሮ የተሰረዘ ነው። በምድር ላይ አለ፣ የሚጠራው ግን በሙታን ስም ነው። የመቃብር ነዋሪ ነበረ። ከሕያዋን ጋር ኅብረት አልነበረውም። ሰይጣን የመቃብር ነዋሪ ያደርጋል። የመቃብር ኑሮ ምንድን ነው ካላችሁ፣ የኃጢአት ኑሮ ነው። የግፍ ኑሮ ነው። የጭካኔ ኑሮ ነው። የመቃብር ኑሮ አይገፋም፣ ቀን አይቆጠርለትም። የመቃብር ኑሮ ልደት አይከበርለትም፣ መታሰቢያ የለውም። ይሄ ሰው የመቃብር ነዋሪ ነበረ። ከትዳሩ፣ ከቤተሰቡ፣ ከልጆቹ፣ ከሚወዱት የተለየ ነበረ። በእርሱና በሕያዋን መካከል የማይታይ ቅጥር ነበረ። ቅጥር የማይከልለው ጌታ ሕያዋን ወደ ተፉት ቁጥሩ ከሙታን እንዳንዱ ወደ ሆነው ከመሬት በላይ ወዳለው ተንቀሳቃሽ ሬሳ ጌታችን ኢየሱስ ክርስቶስ ተጓዘ። ያውም በጨለማ ያውም ማዕበልን ተጋፍቶ ሰዎች ለእኛ ችግር የደረሱት ችግር ሳይኖርባቸው ቀርቶ አይደለም። ምናልባት ጨለማን አልፈው ማዕበል ተጋፍተው ከእኔ ጉዳይ የአንቺ ጉዳይ ይበልጣል፣ የአንተ ጉዳይ ይበልጣል ብለው ሊሆን ይችላል። ሰዎች ለሚያደርጉልን በጎነት ከትርፍ እንዳደረጉልን ሊሰማን አይገባም። የሰዎችን መስዋዕትነት
ማድነቅ አለብን፣ ማክበር አለብን፣ ማመስገን አለብን። ተርፎት መጣያ አቶ ሰው ጊዜውን ሰው ገንዘቡን ሊሰጠን አይችልም። ዋጋ መስጠት አለብን። በሰንሰለት ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን እግር ብረቱን ይሰባብር ነበር። ሊያሸንፈው የሚችል አልነበረም። ይሄ ሰው ሰይጣን ኃይለኛ አድርጎት ነበረ። ምን አይነት ኃይለኝነት! ሰው የማይቋቋመው መንግስት የማያዘው ብርቱ የማይገዛው ኃይለኛ አድርጎት ነበረ። ሰንሰለት አይዘውም፣ የእግር ብረት አይዘውም። አንዳንድ ሰዎች አመፃቸው ክፋታቸውን ፍርድ አያስጥላቸው፣ ወህኒ ቤት አያስጥላቸው። አንድ ሰው ወህኒ ቤት ውስጥ አገኘኋቸው፣ እስረኞችን ስጎበኝ ብድግ ብለው መጡና አነጋገሩኝ። የእስር ቤቱ ኃላፊ እንዳናግራቸው አልፈቀደም። ምክንያቱም በእኚህ ሰውዬ ምክንያት ብዙ ሰው እስር ቤት ውስጥ ተገሏል። በሚያስነሱት አመፅ እንዲርቁ ነገራቸው። ግድ የለም እስቲ ላውራዎት። እድሜዎት ስንት? 70 ዓመቴ ነው። ስንት ዓመት ታስረው? አጠቃላይ አንድ 40 ዓመት ታስሬያለሁ አሉ። ይወጣሉ ይገባሉ፣ ይወጣሉ ይገባሉ። የሚመለሱት እየገደሉ ነው። አሁን ወደፊት ሀሳቦት ምንድን ነው? የወደፊት ሀሳቤ አሁን እስር ቤት ከገባው በኋላ ስለ እኔ ክፉ ያወሩ አንድ 10 ሰዎች አሉ ተብሏል። እነሱን ገድዬ መመለስ ነው አሉ። አዎ እስር ቤት የቤተ መንግስት ያህል የሚሰማው፣ እስር ቤት የመዝናኛ ስፍራ ያህል የሚሰማው ብዙ ሰው ነው ያለው። ይሄ ሰው ሰንሰለት አልቻለውም፣ የእግር ብረት አልቻለውም። ለሚያፈቅር ቤተሰብ፣ በኃይል ለሚገዛ መንግስትም ያቃቱ ብዙዎች ናቸው። ኃጢአት ከሰንሰለት በላይ ነው። ኃጢአት ከቅጣት በላይ ነው። አንዳንድ ልጅ እየገረፋችሁት ስድቡን ይቀጥላል። የምትተዉት ስለተው አይደለም፣ እንዳያሳስታችሁ ልጅ ገዳይ እንዳያደርጋችሁ ታቆማላችሁ። ዛሬ የሀገራችን ሰው እየተገረፈ የሚሳደብ ነው። ለመመለስ ሀሳብ የለው። ገና ሌላ ርዕዮት ነው የሚናፍቀው። ገና ሌላ ታዳጊ ነው የሚፈልገው። ገና ሌላ ነፃ አውጪ ነው የሚፈልገው። ንስሐ መግባትን አይፈልግም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮ ነበር። በመቃብር ስፍራ ጭው ባለው ቦታ ያደምቀው ነበረ። የመቃብር ስፍራን የሚያደምቁ ሰዎች አሉ። የጠጅ ቤት አጫዋቾች አሉ። የውስኪ ቤት አጫዋቾች አሉ። እነሱ ካልመጡ አይደምቅም የሚባልባቸው። ሰይጣን አጫዋች ነው የሚያደርገን። እድሜያችንን በአጫዋችነት በፌዝ አለቅነት እንድንፈጽመው ነው የሚያደርገን። በተራራ ይጮህ ነበረ። በገጠር በተራራ ሆኖ መርዶ ይነገራል። እታች ቆላ ያለው በሙሉ ሰምቶ ለቅሶ ይገኛል። ስለዚህ ይሄ ሰው ከተማውን ሁሉ ይበጠብጠው ነበረ። እስራቱ ከባድ ነው። ሰውነቱንም በድንጋይ ይቧጭር ነበር። ወገኖቼ ሰውነት እንኳን በድንጋይ አይደለም፣ በጣታችን በጥፍራችን እንኳን ሊጎዳ የሚችል ነው። ሰውነታችን በትንሽ ነገር ሊቆጣ የሚችል ነው። ይሄ ሰው ግን በድንጋይ ይፍቀው ነበር። ሰው የተሸከመው ነገር ብዙ ነው። ሰው የማይችለው ነገር የለም። የሰው ልጅ ከእድሜው በላይ የሆኑ ችግሮች አሉት። ከቁመቱ ከወርዱ በላይ የሆኑ ችግሮች አሉት።
የችግር ብዛት ሰውን አይገለው። ይሄ ሰው ሰውነቱን በድንጋይ ይቧጭር ነበረ። ዛሬም በኃጢአት ቁራኝነት ያሉ ሰውነታቸውን በብዙ ነገር ነው የሚያበላሹት። ኃጢአት የጤንነት ባላጋራም ነው። የሚጨሰው ነገር ምን እንደሚያመጣ ታውቁታላችሁ። የሚጠጣው ነገር ምን እንደሚከስ ታውቃላችሁ። ኃጢአት በስጋ በነፍስ በመንፈስ በኢኮኖሚ በክብር ያከስራል። ይህ ሰው እርቃኑን የሚኖር ሰው ነው። ሰይጣን ያስጨንቀዋል። ክብሩን አስጥሎታል። ማኅበራዊ ኑሮውን ገፎታል። የመቃብር ነዋሪ አድርጎታል። ለብዙዎች መታወክ ምክንያት አድርጎታል። ኢየሱስ ክርስቶስ ጨለማን ሰንጥቆ ማዕበልን ተጋፍቶ ደረሰለት። ክብር ምስጋና ለእርሱ ይሁን። ወጀቡን በባህር ላይ የገሰጸ የዚህ ሰውዬን ተንቀሳቃሽ ነዋሪ የዘመናት ወጀብ በቃሉ ገሰጸለት። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። ይህ ሰው ሌሎችን ባየ ጊዜ ሮጦ የሚደባደብ ነበረ። ኃይለኛ ሁሉ በእርሱ ፊት ዝቅ ይላል። የበላዮች ሁሉ የበላይ አለባቸው። እሱ አማኑኤል ኢየሱስ ክርስቶስ ነው። ዛሬ ማንም አይነካንም ብለው የሚንጎማለሉ ያሻንን ለማድረግ ብርታት አለን የሚሉ የበላይ አለ። በግ ዕለቱን ሲገዛ አይታችሁ ከሆነ ቀንዱ ታስሮ ከግንዱ ጋር አብሮ ይቸነከራል። ካደረ በኋላ ትንሽ ለቀቅ ይደረጋል። ትንሽ ሲሰነብት ደግሞ ገመድ አስረዝመው ይለቁታል። እግዚአብሔር ገመድ አስረዝሞ ሲለቃቸው ብዙ ባለጠጎች ከበላያቸው ነፋስ እንጂ እግዚአብሔር ያለ አይመስላቸውም። ብዙ ባለስልጣናት ከበላያቸው ንፋስ እንጂ እግዚአብሔር ያለ አይመስላቸውም። የትላንት ታላላቆች እንደተዋረዱ የዛሬም ይዋረዳሉ። እግዚአብሔር በሰማይ የተቀመጠው ለላንቲካ አይደለም፣ ፍርድ ለማደላደል ነው። የሰው ልጅ ከታሪክ የምንማረው ከታሪክ አለመማራችንም ብቻ ነው ተብሏል። የሰው ልጅ ከታሪክ የሚማር አይደለም። የእግዚአብሔር ቃል ካልመከረው ካልወቀረው ካልቀረጸው። ሰገደለት። እግዚአብሔር የለም ያሉ ሁሉ ለእግዚአብሔር ሰግደዋል። የለም መጨረሻው አለ ማለት ነው። ክደነው የሚቀበለን እሱ ስላልካደን ነው። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳትሳቀየኝ በእግዚአብሔር አምልሃለሁ አለ። አጋንንት ኢየሱስ ክርስቶስን ያውቃሉ፣ ይንቀጠቀጣሉ። ነገር ግን የመታዘዝ ፍቅር የላቸውም። የኢየሱስን ስም መጥራት ብቻውን አማኒ ያሰኘው በመጨረሻው ቀን አላውቃችሁም የሚባሉት ጌታ ሆይ ጌታ ሆይ የሚሉት ናቸው። መንቀጥቀጥ ውጫዊ ምልክቶች ማሳየት መገዛት አይደለም። ይሄ ሰው ሰግዷል ወይም እርኩስ መንፈሱ ለጌታ ሰግዷል፣ ግን አምልኮት አይደለም። አንተ እርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ነቢያት፣ ሐዋርያት፣ ፈዋሾች ሁሉ በእግዚአብሔር ስም አወጡ። እሱ ግን በራሱ ስልጣን አወጣ። በአጋንንት ላይ የተገለጠው የክርስቶስ ስልጣን አምላክነቱን የሚያሳይ ነው። እኛ በኢየሱስ ክርስቶስ ስም አጋንንትን ውጡ እንላለን። እርሱ በራሱ ስልጣን አጋንንትን ያወጣል። ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ሌጌዮን የላቲን ቃል ነው፣ ጭፍራ ማለት ነው። አንድ ጭፍራ የሮማ ወታደር ከ3000 እስከ 6000 ቁጥር ያለው ነው። ይሄ ሰው ይህንን ያህል ባላጋራ ተሸክሞ ነበረ። ከሀገርም ውጭ እንዳይሰደው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው።
ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ ይላል። የጌታ ያጋንንትን ልመና ይሰማል እንዴ? ልብ አድርጉ። ወደ እሪያዎቹ ለመግባት ርኩሳን መናፍስቱ ምን አሉት ነው የሚለው? ለመኑት ነው የሚለው። ሰይጣን እንኳን በሰው ላይ በእሪያዎች ላይ ስልጣን የለውም። ኢዮብን ለመንካት የኢዮብ የሆነውን ሀብት ለመንካት ፈቃድ ከእግዚአብሔር ጠይቋል። ይቺ ዓለም የምትተዳደረው በስላሴ ፈቃድ ነው። ሰይጣን እውቀቱ መጠነኛ፣ ሰይጣን ጉልበቱ መጠነኛ ነው። እንኳን ዛሬ ሰይጣን ሆኖ አይደለም፣ ሳጥናኤል መልአክ እያለም ኃይሉ ውስን ነው። ኃይሉ ፍጹም እግዚአብሔር ብቻ ነው። ዛሬ እንፈውሳለን የሚሉ ከአጋንንት ጋራ ኢንተርቪው የሚያደርጉ ሰዎች ፈሪሃ እግዚአብሔርን ሳይሆን ፈሪሃ ሰይጣንን ለህዝቡ እያለማመዱ ነው። አቡሃ ለሐሰት ከሆነው የሐሰት አባት ከሆነው ከሰይጣን ምስክርነት አይጠየቅም። ሰይጣን ይገሰጻል እንጂ አስተምር ተብሎ መድረክ አይለቀቅለትም። ጌታ ወደ እሪያዎቹ እንዲሄዱ ፈቀደላቸው። 2000 የሚያህል የእሪያ መንጋ እየተጣደፉ ወደ ባህር ገብተው አለቁ። ልብ አድርጉ። ይሄ ሰውዬ ያልሞተው ለምንድን ነው? 2000 እሪያዎች ሊቋቋሙ ያልቻሉትን ርኩሳን መናፍስትን ይሄ ሰውዬ ለዘመናት ተሸክሞ ኖሯል። የእግዚአብሔር ጥበቃ ከኛ ጋር ስለሆነ ነው። ርኩሳን መናፍስት እንደ ብዛታቸው እንደ ክፋታቸው በቅጽበት ዓለምን ለማጥፋት ይሞክሩ ነበረ፣ ግን የእግዚአብሔር ጥበቃ ከኛ ጋር ነው። ዛሬም የእግዚአብሔር ጥበቃ ከኛ ጋር እንዳለ እርግጠኞች ነው። ወደ እሪያዎቹ እንዲገቡ ለምን ፈቀደ? ዝቅ ብለን ስናነበው ከሰውየው መዳን ይልቅ የእሪያዎቹ መሞት የከተማውን ሕዝብ አሳዘነው። ምክንያቱም እሪያዎቹ ገበያቸው ናቸው፣ ገቢ ናቸው። ከንብረት ዋጋ የሰው ዋጋ እንደሚበልጥ ሊያስተምራቸው ነው። ይሄ ብቻ አይደለም፣ ይሄ ሰው በሀገሩ የተፈራ ሰው ነው። በእርግጥ እንደ ዳነ የሚታወቀው ርኩሳን መናፍስ ከእርሱ ላይ ወጥተው እሪያዎቹ ላይ ገብተው ባሰጠሟቸው ጊዜ ነው። መዳኑ በእርግጥም እንዲታወቅ ነው። ከሁሉ በላይ በሰውየውም በእሪያዎቹም ላይ ስልጣን የክርስቶስ መሆኑን ለመግለጥ ነው። ክርስቶስ በሰውየው ላይ ስልጣን አለው፣ በአጋንንት ላይ ስልጣን አለው፣ በእሪያዎች ላይ በንብረት ላይ ስልጣን አለው። ክብር ምስጋና ለእርሱ ይሁን። እረኞችም ሸሽተው በከተማውና በሀገሩ አወሩ። ነገሩ ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንት የሚያደሩበትን ሌጊዮን የነበረበት ሰው ተቀምጦ፣ ይሄ ሰው እረፍት አልነበረው፣ በመቃብር በተራራ ሲሮሯጥ የሚኖር ተቀምጦ፣ ለብሶም ራቁቱን የሚኖር አካሉን በድንጋይ የሚቧጭር ለብሶም፣ ልብስ ክብር ነው፣ ከብሮ ተቀምጦ፣ መቀመጥ ማረፍ ነው ተረጋግቶ። ልቡም ተመልሶ አዩና ራሱንና አካባቢውን ጌታውን ተገንዝቦ አዩና፣ የክርስቶስ ፈውስ ማረፍን ይሰጣል፣ መልበስን መክበርን ይሰጣል፣ ወደ ልብ ይመልሳል፣ ወደ ማስተዋል ይመልሳል። ክብር ምስጋና ለእርሱ ይሁን። ያዩ ሰዎችም አጋንንት ላደሩበት ሰው የሆነውንና ስለ እሪያዎቹ ተረኩላቸው። ሁለት ዜና ነው የመጣው፣ ሰውየው ዳነ፣ እሪያዎቹ ሞቱ። ለጌታ እሪያዎቹ መሞታቸው ቀላል ነው፣ የሰውየው መዳን ግን ትልቅ ርዕስ ነው። ለሰዎቹ የእሪያዎቹ መሞት ትልቅ ርዕስ፣ የሰውየው መዳን ትንሽ ነው። ዛሬም ከአንድ ሰውና ከአንድ ዶላር የሚባል አንድ ዶላር የሚል ብዙ ሰው ነው። የሰው ዋጋ የወደቀበት ዘመን ይሄ ዘመን ነው። ከሀገራቸውም እንዲሄድላቸው ይለምኑት ጀመር። ናልን የሚባለው ጌታ ውጣልን ተባለ። ከሀገራቸው እንዲህ ይለምኑት ነበር። ዛሬ
በእግዚአብሔር ስም የሚሰራውን ውሸት፣ በክርስቶስ ስም የሚደረገውን የንግዱን ብዛት ስታዩት ውጣልን እኮ እየተባለን ያለው ወገኖቼ፣ እግዚአብሔር ጨዋ አምላክ ነው። ይወጣል። የወጣ ቀን ግን እርስ በርሳችን አንድ ቀን መኖር አንችልም። በመስከረም 11 የአሜሪካን የሽብርተኞች ጥቃት ብዙ ተደናግጠው ነበር እና ሁሉም የሃይማኖት ሰዎችን ያነጋግሩ ነበረ፣ ተማሪዎችን ያነጋግሩ ነበረ፣ የፋብሪካ ሰራተኞችን ያነጋግሩ፣ ለምንድን ነው ይሄ የሆነብን ይሉ ነበረ። እኛ ሚሊዮን አልቆብን ምንም ቃለ መጠይቅ የለም፣ ፍታት አይደረግም፣ እርዱ አይነገርም፣ እንዘን፣ የይብቃ ድንበር ይቀመጥ አንልም። ያለፈውን ሳንቀብር ሌላ ሬሳ ያምረናል። ታዲያ አንድ ሕፃን ልጅ ጠየቁት፣ ማሙሽ ለምን ይሄ የሆነብን ይመስልሃል? ይሄ ጥቃት ለምን የተፈጸመብን ይመስልሃል? አይ እግዚአብሔርን ከቤታችን ውጣልነው ጨዋ ስለሆነ ወጣ። ከትምህርት ቤት ውጣልነው ጨዋ ስለሆነ ወጣ። ከፋብሪካችን ውጣልነው ጨዋ ስለሆነ ወጣ። ከሀገራችን ውጣልነው ጨዋ ስለሆነ ወጣ። እግዚአብሔር ሲወጣ የሚሆነው ነገር ሆነብን አለ። እግዚአብሔር ሲወጣ የሚሆነው ነገር ነው እየሆነብን ያለው። እየለመንን ውጣልን እያልን ያለው በእግዚአብሔር ቤት ተቀምጦ የሚጠነቁል ሰው አለ። ቢሰራም ባይሰራም መመኘቱ ራሱ በእግዚአብሔር ቤት ተቀምጦ በሐሰተኛ ትንቢት የሚዘርፍ ሰው አለ። በሐሰተኛ ፈውስ ለብዙዎች መሞት ምክንያት የሚሆን አለ። ሌላውን እያቆራኘ ሌላውን ዝና እያበላሸ ዝናውን የሚክብ አለ። ውጣልን እያልነው እኮ ነው። እግዚአብሔር ያግዘን። እሱ ጨዋ ስለሆነ ይወጣል። ሲወጣ የሚሆነው ነገር ነው እየሆነ ያለው። እግዚአብሔር ማንንም አይቀጣም፣ ስራችን ነው የሚቀጣን። እንቀጥል። ወደ ታንኳን በገባ ጊዜ አጋንንት አድረውበት የነበረ ሰው ከእርሱ ጋር እንዲኖር ለመነው። በቃ ከአንተ ጋር ልኑር፣ ከሰላሜ ጋር፣ ከክብሬ ጋር፣ ከመረጋጋቴ ጋር ከአንተ ጋር ልኑር አለው። ኢየሱስም አልፈቀደለትም። ነገር ግን ወደ ቤት በቤተሰቦች ዘንድ ሄደ። ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴት እንደማረህ አውራላቸው አለው። አንደኛ በቤቱ የሚጸልዩለት ሰዎች ነበሩ። ይሄ ሰው ድኖ ሲሄድ የጸሎት መልሳቸው ነው። ሁለተኛ ማን እንዳዳነው ይመሰክራል። ለእነርሱ የመዳናቸው ምስክር ነው። በአንድ ሰው ፈውስ ብዙዎች በነፍስ ሊድኑ ይችላሉ። በአንድ ሰው ምስክርነት ብዙዎች ነፃ ሊወጡ ይችላሉ። ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል ሀገር ይሰብክ ጀመር። ሁሉም ተደነቁ። አይገርምም ወገኖቼ? ከሐዋርያት በፊት የተላከ ሐዋርያ ሆነ ይህ ሰው። ይሄ የመቃብር ነዋሪ ጠዋት ላይ እብድ የነበረው ከሰዓት ጤነኞችን ሳይቀር ተረጋጉ የሚል ሆነ። ጠዋት ላይ እርቃኑ የነበረ ጠዋት ላይ የጨለማ ታሪክ የነበረው ጠዋት ላይ የቤት ቁጥር ያልነበረው ጠዋት ላይ ወገኖቼ፣ ፖሊስ እንኳን ወንጀሉን ወንጀል ብሎ የማይዘግብለት የማይመዘግብለት፣ አቃቤ ሕግ ክስ የማይመሰርትበት ለክስ እንኳ የማይበቁ ሰዎች አሉ። ለክስ እንኳ የማይበቃ ሰው ለምስክርነት በቃ። 10 ከተማ ይሄ ምስራቃዊ የሆነውን ሰሜን ምስራቁን የሚያመለክት ነው። የአሕዛብ ከተሞች ናቸው። 10 ከተሞች 10 ከተሞች በአንድ አስተዳደር ስር የሆኑበት ነው። በእነዚያ ከተሞች ታሪኩን በሚያውቁት ዘንድ በአንድ ጀንበር የሺ ዓመት ታሪክ ተሰራልኝ፣ ይሄን ያደረገው ክርስቶስ ነው ብሎ መሰከረ። ክርስቶስ ድንበሩ ላይ ደርሶ ይህን ሰው ፈወሰ። እሱ ወደ አሕዛብ ከተማ ገብቶ ለወገኖቹ ስለ ክርስቶስ መሰከረ። ሰው ሲሰራ ብዙ ይሰራል። እግዚአብሔር ታሪክን ሲለውጥ ከእንዲህ አይነት መራራ ምንጭ ጣፋጭ ወራጅ ይቀዳል። ይህ ሰው ታሪኩ ተለወጠ። ታሪክን በሚለውጥ በክርስቶስ
አዎ ዘመኑ ጨለማ ነው፣ ግን ተሻግረን የምንረዳቸው ብዙ አሉ። ከጨለማነቱ የተነሳ ማንም ማንን ለማየት አይፈልግም። ሁሉ በራሱ ችግር ተወጥሯል። ተውኝ ባካችሁ፣ እኔ ራሴ ስንት ችግር አለብኝ የሚል ብዙ ነው ያለው። ጨለማውን ሰንጥቀን የምንረዳቸው አሉ። ማዕበሉን ወጪውን ተሻግረን እንኳን ለመመስከር ይቅርና ለራሳችን ድባቴው፣ ጭንቀቱ፣ ተስፋ መቁረጡ እየተጫወተብን ሊሆን ይችላል። ነገር ግን ይህንን ተሻግረን የምንረዳቸው ብዙ ወገኖች አሉ። ጌታችን ኢየሱስ ክርስቶስ ባህሩን፣ ጨለማውን፣ ወጀቡን ሰንጥቆ ይህንን ሰው ሊረዳው ሄደ። ክርስቶስ ሲፈውስ ማገገም የለበትም። ይሄ ሰው የጠዋት እብድ፣ የከሰዓት ምስክር ሆነ። ይሄ ሰው የጠዋት አመፀኛ፣ የከሰዓት ሐዋርያ ሆነ። አንድ ጀንበር ብዙ ነው። እግዚአብሔር በአንድ ቀን ውስጥ የሺህ ዓመት ተአምር ይሰራል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናመሰግንሃለን ቅዱስ ጌታ፣ እናደንቀሃለን ስለሰጠህን ጊዜ፣ ስለ በጎ በረከት። በሰማይም በምድርም ክብር ምስጋና ለአንተ ይሁን። ስለዚህ ሕመምተኛ ወደ ልቡ ስለመለስከው በእውነት እናመሰግንሃለን። ዛሬም ጌታ ሆይ ከቀልባቸው ያልሆኑ ከልባቸው ያልሆኑ በብዙ ዓመፅ እስራት ውስጥ ያሉ ለራሳቸውም ለሰውም ጨካኝ የሆኑ ጌታ እግዚአብሔር በፍቅር ሳይሆን አምላካችን ሆይ እንደ አውሬ የሚፈሩ ብዙ ወገኖች አሉ። እነዚህን ወገኖች ጌታ ሆይ ከመቃብር ሕይወት አውጥተህ ወደ ሰው ቁጥር ደምርልን። ስምና ታሪካቸውን አቤቱ ለውጥልን። ሰርተህ አበጅተህ የክብርህ ዕቃዎች አድርግልን። ሸልመህ ሸላልመህ ደግሞ ጌታ ሆይ ለስም ምስክሮች አድርግልን። ስለ ሁሉም እናመሰግንሃለን። ኖረን ደግሞ እንደገና ለመገናኘት ዝናህን ለማውራት የበቃን አድርገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።